ماركو تزغنو يمالك تنغرو يمدنك تايتو مايتقب تصفو مينبب يال تنغرلات يمينغرلات يجغنوج مفلقيا يالفوج منوريا يا يانتو اباتوج ينغدوج مارفيا اجغ وبنا دنق ابال سيتن يتغناصفج يا هديا سلطانيت بغداد بيمدو غزاتن ياسكبرج لاغر بوليتيكا بنكست الليني اقمن ياسايج لاغر ايكونومي بربري امرتا لغبيا يا والج لاغر دار دنبر الف لباموچن كفيت ياسلفج يراسوا يا بوليتيكا اقم يراسوا يا ايكونومي اقم يراسوا يا مايتفر غزات يراسوا مغبيا سانتيم انتيهم بايتوبيا تاريخ وسط تلك غزات كنبراچو حزبوج مكاكل تدقاش سيون بغراد بيمدو مرينت كا 16ኛው ክፍለ ዘመን እስከ 19ኛው ክፍለ ዘመን ማብቂያ ራሳቸው በራሳቸው ከመያስተዳድሩና የራሳቸው ንጉሳዊ ስርዓት ከነበራቸው ህዝቦች መካከል በግንባር ቀደምትነት የሚጠቀስ ህዝብ ነው። የልጅ ወረዳ መልካም ምድራዊ አቀማመጥ ከ1600 እስከ 2020 ሜትር ከባር ጠለል በላይ ተዘረጋው ሜዳማ ሲሆን አመታዊ የዝናብ መጠኑ ከ500 እስከ 1156 ሚሊ ሊትር ነው። የአየር ንብረት ባህሪው ለሰው ልጅ ኑሮ የሚስማማ ደረቅ ወይነ ደጋ። ማረቆ ከኢትዮጵያ መዲና ከሆነችው አዲስ አበባ ከዛይ ቡታጅራ በሚወስደው አስፋልት መሃል ላይ በ156 ኪሎ ሜትር ርቀት ላይ የምትገኝ ሲሆን አጠቃላይ የልጅ ወረዳ ዳስፋት ከ40 ሺ በላ ሄክታር ሲሆን 3 የከተማ ቀበሌ 3 ታዳጊ መዘጋጃ ቤት እንዲሁም 25 የገጠር ቀበሌ በደምረው 28 የቀበሌ ማዋቅር ያላት በልዩነት የደመቀች ባንድነት የታቀፈች ልዩ ወረዳ ነች። ህዝቦቿ ለሰላም ለፍቅር ለድገት ብልጽግና ለህብረ ብሔራዊነት ለአብሮነት ጎዳና በራቸውን ክፍት ያደረጉ በመሆኑ ከሰባት በላይ የሆኑ ብሔረሰቦች ተዋደው ተቻችለውና ተከባብረው የሚኖሩባት ሰርተው የሚለወጡባት ነግደው የሚያተርፉባት አርሰው የሚያጭዱባት ተምረው የሚመረቁባት ወልደው የሚያቅፉባት በእኩልነት የሚኖሩባት በሰላም ወጥተው የሚገቡባት ወተትና ቅቤ ማር የሚበሉባት እጅግ ውብና ማራኪ ድንቅ የባህል እሴትን የተጎናጸፈች እሴቱን አክባሪ ለባህሉ ነዋሪ ለቃሉ ታማኝ ላደራ የሚበቃ ክሩ ህዝብ የሞላበት አንቡቻን ዋሪሴ ብሎ እንግዳን የመቀበልና የመንከባከብ ድንቅ እሴት ያለው ዘመናትን ያስቆጠረ ሰላምና እርቅን በማስፈን ለሀገርና ለአካባቢ ሰላም ትልቅ ውለታን የዋለ የአያንቱ አባቶች ያስተውሎት ጥግ የረቀቀ እውቀት የሚታይበት እውነተኛ ፍትህና ዳኝነት የሚሰጥበት በጥበብ በብስለትና በተፈጥሮ እውቀት የሚመራ ሌዳራና ማጋራጋ ባህላዊ ዳኝነት ስርዓት የሚከናወንበት ከ10 በላይ በተራሮች የተከበቡ የከንፈልቻ ዋሻዎች የሚገኙበት ለአይን የሚማርኩ ልዩ ገጽታ ያላቸው መልካም ምድራዊ አቀማመጥ ላይ የታደለች የከበረ ድንጋይና የማዕድን ስፍራ አላት። ጥንታዊ የእምነት ተቋማትና የአምልኮ ስፍራዎች በአምራችነቷ መሬቷ ከጨው በስተቀር ሁሉም ማብቀር የሚችል ዓለም አቀፍ ብራንድ የሆነውን በመዓዛው በጥፍጥናው በከለሩና በከለሩ የሚለየው የጥራት ደረጃው በካሜራ ድምቀት ሳይሆን በሙያተኛ ሴቶችና በግብርና ተመራማሪዎች የተመሰከረለት ማረቆ ፋና በርበሬ የቀመረቱበት ስንዴ በቆሎ ጤፍ ማሽላ ገብስና ሌሎችም የሰብል የአትክልት ፍራፍሬ ዝርያዎች በስፋት የሚመረቱበት ለኢንቨስትመንት የምትመች ለጥ ያለ የመሬት አቀማመጥ ያላት ለመሬት ያላት የማዕከላዊ ኢትዮጵያ ክልል ፈርጥ ነው።